የኢትዮጵያ ብሮድካስት ባለስልጣን ና የኢትዮጵያ ብሔራዊ ምርጫ ቦርድ ከመገናኛ ብዙሀን የምርጫ ዴስክ አባላት ጋር በተገናኙበት መድረክ ይፋ በሆነው የምርጫ ቅስቀሳ ነጻ የአየር ሰዓትና የጋዜጣ አምድ ድልድል 700 የሬዲዮ 400 የቴሌቪዥን ሰአትና 600 የጋዜጣ ኮለም ለመደልደል ዝግጅት እንደተደረገ ተገልጿል በመጪው ምርጫ ለሚሳተፉት 46 ፓርቲዎች ይሄ የሰዓት ድልደላ ሲደረግ ቀድሞ ከግምት ውስጥ የገቡ ጉዳዮችም አሉ አንደኛው የፖለቲካ ፓርቲዎች በክልልና በተኮች ምክር ቤት ያላቸው የእጩ ብዛት ነው ሁለተኛው አላቸው ጠቅላላ የእጩ ብዛት ነው ሶስተኛው የሴት እጩ ብዛት አራተኛው የአካል ጉዳተኞች ብዛትና እኩል መደላድል የሚባላል የራሱ ፐርሰንት የተሰጠው ማለት ነው ስለዚህ ሀየር ሰዓት ሲደለደል እነኛን ፐርሰንቴጆች ይዘን ለእያንዳንዱ ፖለቲካ ፓርቲ በማንኛው መገናኛ ብዙሀን የሚደርሰው የአየር ሰዓት ቁጥር ይታወቃል ማለት ነው በቀጣይ በእጣ ድልድል ወደ ደረሳቸው መገናኛ ብዙሀን ሄደው ቅስቀሳቸውን የሚያደርጉት ፓርቲዎችና እጩዎች ሀያ አምስት የህዝብ የመንግስትና የንግድ ሬዲዮ ጣቢያዎችን በተመሳሳይ ሀያ ሁለት ቴሌቪዥኖችን ዘጠኝ የመንግስት ጋዜጦችን ይጠቀማሉ ተብሏል አብዛኛዎቹ መገናኛ ብዙሀን ከድልድሉ ቀድሞ ምርጫ ላይ ያተኮረ ስራዎችን እየሰሩ ይገኛሉ አሁንም ታዲያ ይፋ በተደረገው ድልድል መሰረት ተፎካካሪዎቹን ለማስተናገድ ዝግጁ መሆናቸውን የነገሩን ዛሬ የአየር ድልድሉ ይፋ ተደርጓል በተወሰነ ደረጃ የሚዲያውን ባ ሪ ማዕከል ያደረገ ነው ብዬ ነው ማስበው በቀጣይ የምናደርጋቸው ነገሮች አንደኛ አገራዊ ኃላፊነታችንን በምንወጣበት ልክ ውይይቶች እናካሄዳለን ሁለተኛ ደግሞ ሚዲያውን በራሱ በጀት የሚተዳደር ስለሆነ ያንን በማይጎዳ መልኩ ሁለቱን በአጣጠመ መልኩ የተቀመጡ የድድ ሰዓቶችን አቻችለን ለመስራት ዝግጅት አድርገናል እኛ እንደውም አንዱን ከአንዱ አንለይም ያለውን ሁሉ ብናስተናግድ ይሻለናል በአንድ ፓርቲ ላይ ብቻ ወይም በሁለት ፓርቲ ላይ ብቻ እንትን ከምንል ብለን የአየር ሰዓታችንን ለሁሉም በኩል ሰዓት ለመሸንሸን ተዘጋጅተን ነበረ አሁንም እሱን እናደርጋል እንግዲህ በሚኖረ ድልድል መሰረት ለሁሉም ቦታ እንዲሁም ደግሞ የጋራ መድረክ አመቻችተን የህይወት ለውጥ ላይ ያተኮረ በተለይም ፓርቲዎች ቢመረጡ ምን እንደሚያደርጉልን እንደ ነገር እንዲሰጡ ለማድረግ እንሞክራለን ብለን ጥረት እያደረግን ነው የአየር ሰዓትና የጋዜጣ አምድ ድልድሉ ይፋ በሆነበት ወቅት በመገናኛ ብዙሀን የተደለደሉ ቅስቀሳዎች የሚያርፉበት ሰዓት ከኛ መደበኛ ፕሮግራሞች ጋር ላይጣጣሙ ይችላሉ ና ማሻሻያ ቢደረግበት የሚሉ ሀሳቦች ተሰንዝረዋል ከዚህ ውጭ ለፖለቲካ ፓርቲዎች በራሳችን ተነሳሽነት ጊዜ ሰተን ሳለ የምታቀርቡት ነገር ይዘቱ የቅስቀሳ መልክ አለው ና ያንን ማድረግ አትችሉም እየተባል ነው ሲሉ ቅሬታ ያቀረቡም አሉ የኢትዮጵያ ብሮድካስት ባለስልጣንን ምላሽ ጠይቀናል ይሄ ምርጫ ቅስቀሳ አይደለም ምርጫ ቅስቀሳ ነው የምንለው የምርጫ ቅስቀሳን አንድ ኮንቴንት የሚያሟላው ምን ሲሆን ነው የሚለውን ገምግመን ነው ከእኛ ጋር ክፍተት ካለ የእኛን ክፍተት እናስተካክላለን ነገር ግን አብዛኛዎቹ የፖለቲካ ፓርቲዎች መጥተው የፖለቲካ ፕሮግራማቸውን የሚገልጹ ከሆነ የምርጫ ቅስቀሳን መስፈርት የሚያሟላ ስለሆነ ሰአቱ ስላልደረሰ አይቁሙ እንላቸዋለን በምን የአየር ሰዓት ድልድል የፖለቲካ ፕሮግራማቸውን ፖለቲካ ፓርቲዎች እንዲገልጹ ማድረግ ከዛ ውጭ ግን ደግሞ በሰፊው የምርጫ ክርክር እንዲያደርጉ ሁሉንም የፖለቲካ ፓርቲዎች አሳታፊ በሆነ መልኩ መስራት ይችላሉ ያ እንደውም ጥሩ መፍትሄ ነው ያንን እያደረጉ የማህበራዊ ኃላፊነታቸው እንዲወጡ እና ህብረተሰቡ አንዱ ፖለቲካ ፓርቲ ከሌላው በምን እንደሚሻል ማሳወቅ ይችላሉ ባለስልጣኑ መገናኛ ብዙሀን ለምርጫ ተፎካካሪዎቹ የተመደበውን ሰአት በአግባቡ እንዲጠቀሙ ከማድረግ ባለፈ ሁሉም እኩል ቴክኒካዊ እውቀት ላይኖራቸው ይችላል ና ባለሙያዎች በዚህም ትብብር ቢያደርጉላቸው መልካም ነው ሲል ጥሪ ያቀርበዋል የመገናኛ ብዙሀኑ ተወካዮች ደግሞ ስድስተኛው ሀገራዊ ምርጫ የሚፈለገውን አዎንታዊ ውጤት ያመጣ ዘንድ ሁላችንም ይህንን ልናደርግ ይገባል ሲሉ ሀሳባቸውን አካፍለውናል መጀመሪያ ሙያተኛው የሙያ ነፃነቱን በአግባቡ ማወቅና መረዳት በዛ ልክ መገኘት መቻል ነው ሁለተኛው ጉዳይ በመረጃ መበልጸግ ነው ትክክለኛና ፍትሐዊ ስራ ሊሰራ የሚቻለው በእውቀት ነው ለእውቀት ደግሞ መረጃ ሀብት ነው ስለዚህ መረጃዎችን ማጣራት ማገላበጥ ትክክለኛ መረጃ ይዞ ወደ ህዝቡ የመቅረብ ጉዳይን ሙያተኛውም ሆነ የሚዲያ ተቋማት ሊዘጋጁበት የሚገባው ጉዳይ ነው ሶስተኛው ጉዳይ ከራስ በላይ ማሰብ ነው የሚዲያ ውድድር አይደለም ምርጫ ማለት አገርን የማስቀጠል ያለማስቀጠልም ጉዳይ ነው የተሻለ ሀሳብ ልዕልና የማግኘት ያለማግኘትም ጉዳይ ነው ይሄ ሊከሰት የሚችለው ወይም ውጤታማ ሊሆን የሚችለው ሚዲያዎችም የሚዲያ ማወተኛው ህብረቱን ማጠናከር መቻል አለበት ብዬ አስባለሁ ያው እንደሚታወቀው እንደ ከዚህ ቀደሞቹ ምርጫዎች ውስብስብ የሆኑ ነገሮች አሉበት አሁንም እነዚህን ውስብስብ ነገሮች ለማለፍና ደግሞ መራጩ ህብረተሰብ ሰላሙና ደንነቱ የተረጋገጠ እንዲሆን ትክክለኛ መረጃን ከማሰራጨት ጀምሮ መገናኛ ብዙን ከወገንተኝነት መጽዳት ለህግና ስርዓት ተገዢ ሆነው ባለሙያዎቹም ደግሞ እነዛን ህግና ስርዓት አክብረው መረጃዎችን ማሰራጨት ህዝብን ከህዝብ የማያነሳሳ አንዱ የሚመርጠውን ሌላኛው ደግሞ የማይመርጠውን ፓርቲ ለጠብና ለቁርቁስ በሚጋብዝ መልኩ መረጃን ከማሰራጨት መቆጣብ በትክክለኛ ኡነተኛ መረጃና የህዝብን ከህዝብ የመኖርን ባህልና እሴትን የጠበቁ መረጃዎችን በማሰራጨት ይሄ ምርጫ ሚዛናዊ ና ዲሞክራሲያዊ እንዲሆን ማድረግ ያስፈልጋል ምክንያቱም ከመርጫም በኋላ ሀገር ይቀጥላል ህዝብ ይቀጥላል እንደ ህዝብ አብረን መኖር ካለብን ይህንን የምርጫ ወቅት ተጋግዘን ማለፍ አለብን የሰነ ምግባር ጉዳይ የምርጫ ወቅት ብቻ አይደለም የታወቀ ነው በዚህ ሙያ ውስጥ እንዳለ ሰው የግድ ጋዜጠኛ ስነ ጠብቆ ፌርነሱን ወይም ባላንሱን ሚዛናዊነትን ገለልተኝነትን ጠብቆ የመስራት ሀላፊነት አለበት እሱን ለመስራት እኛ ገር በጣም ከባድ ነው እውነት ለመናገር አንዳንድ ጊዜ ለምን ብትኝ ሚዛናዊ ለማድረግ ስትጣጣሪ አንዱ ይሰጥሽና አንዱ አይሰጥሽም በርስታ አይከፈትልሽም ዝግጁነት የለም ምሁራኖች አይሳተፉም ብዙ ጥረቶች አሉብን በዛ ውስጥ ሆነን ነው የምንሰራው መችም ታቆሳላችሁ እናንተ ግን ምንም ይሁን ምንም ሚዲያው የሚዲያ ስነ ምግባርን ጠብቆ የሙያውን ስነ ምግባር ጠብቆ መስራት አለበት